ባለም አቀፍ ፍርድ ቤት ላይ የቀረበ የሆነ ግለሰብ ይሁን ቡድን በአራት ወንጀሎች ተጠያቂ ሆናል። ወንጀሎቹ መካከለም የጸረ ሰብአዊነት ወንጀል፣ የጦር ወንጀል፣ ጅምላዊ የዘር ጭፍጨፋ ወንጀልና አግሬሽን ወይም ጠባጫሪነት ይገኙበታል። የፋሽስቱ አብይ አህመድ ቡድን ከባዳም ባገነን መሪዎች ጋርና ከአማራ ተስፋፊ ኃይሎች ጋር በመተባበር የትግራይ ህዝብን ከቻለ ለማጥፋት ካልቻለ ደግሞ እንዲገዛ እንዲንበረከክ ለማድረግ እነዚህ ባለም አቀፍ ፍርድ ቤት የሚያስጠይቁ አራት ወንጀሎችን በትግራይ ላይ እንደፈጸመ ያለም አቀፍ ማህበረሰብና የዘርፉ ተንታኞች እየገለጹ ይገኛሉ። እነዚህን ወንጀሎች በትግራይ ህዝብ ላይ እንደፈጸመ የተረዳው የፋሽስቱ አብይ አህመድ ቡድን ታዲያ የኢትዮጵያ ሰብአዊ መብት ኮሚሽንን በመጠቀም የራሱ ወንጀል መርማሪ ቡድን በማዋቀር ባደረገው ሪፖርት ትግራይ ላይ ጄኖሳይድ አልተፈጸመም የሚል ውሳኔ በማቅረብ የዓለም ማህበረሰብን ለማደናገር የሚቻለውን ሁሉ አድርጎ ነበር። ባለፈው ሳምንት ታዲያ የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን በትግራይ ላይ የተፈጸመው ጅምላዊ የዘር ጭፍጨፋን ተከትሎ ምርመራ እንደ አዲስ እንዲደረግ የወሰነው ውሳኔን የፋሽስቱ አብይ አህመድ ቡድን እንዳልተቀበለው የገለጸ ሲሆን፣ የትግራይ መንግስት ግን በአዎንታ ተቀብሎት ነበር። ይህን ተከትሎ የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ቃል አቀባይ ራቪና ሻምዳሳኒ ከቻናል ፎር የቴሌቪዥን ጣቢያ ጋር በነበራት ቆይታ በትግራይ ላይ የተፈጸመውን ጅምላዊ ዘር ጭፍጨፋ በተመለከተ እንደ አዲስ ምርመራ እንዲደረግ የተወሰነው ውሳኔ የፋሽስቱ አብይ አህመድ ቡድን እንዲቀበለው የሚያደርግ አሰራር አለ ስትል ገልጻለች። ዓለም አቀፍ የሰብአዊ መብት ሕግን የሚጥሱ ከፍተኛ ወንጀሎች በትግራይ ላይ ተፈጽመዋል። ወንጀሎቹ በሁለቱም ኃይሎች የተፈጸሙ ናቸው፣ ግን እስካሁን ተጠያቂ የተደረገ አካል የለም። እንደ አዲስ ምርመራ እንዲደረግ የተወሰነው ውሳኔ በፋሽስቱ አብይ ተቀባይነትን አላገኘም። እኛ ጥሪ እያደረግን ያለነው ሁለቱም አካላት በምርመራው እንዲተባበሩ ነው። የተፈጸመው ወንጀል በጣም ከባድ ነው፣ ተጠያቂነቱም በዛው ልክ ነው። ለዚህም ነው ለፋሽስት ቡድን ውሳኔውን እንዲቀበል የሚቻለንን እያደረግን ያለ ነው። እነዚህ በጫካ ህግ እንጂ በዓለም አቀፍ ህግ የማይዳኙና በትግራይ ህዝብ ላይ ተመሳሳይ ፍላጎት ያላቸው ፋሽስቱ አብይ አህመድና አምባገነኑ ኢሳያስ አፈወርቂ በትግራይ ህዝብ ላይ የጦር ወንጀል ፈጽመዋል ብለሽ ታስቢያለሽ ተብላ የተጠየቀችው የኮሚሽኑ ቃል አቀባይ አዎ፣ የጦር ወንጀል እንደፈጸሙ የሚያሳይ ማስረጃዎች አሉን በማለት ገልጻለች። I think I've probably shown evidence of war crimes. Would you agree? Yes, it actually matches very much with what we have found. እጃችን ላይ የደረሱ ማስረጃዎች እንደሚያመለክቱት ከሆነ የፋሽስቱ አብይ ሰራዊትና የአምባገነኑ ኢሳያስ ሰራዊቶች በትግራይ ህዝብ ላይ የጦር ወንጀል ፈጽመዋል። ዜጎች በብሔራቸው ምክንያት እንደተገደሉና ንብረታቸውም እንደወደመ የሚያሳይ ማስረጃ አለን። ይህም በአብይና በኢሳያስ ሰራዊቶች ነው የተፈጸመው። የተባበሩት መንግስታት ድርጅትና የሰብአዊ መብት ኮሚሽን በትግራይ ህዝብ ላይ ወንጀል እንደተፈጸመ እያወቀ ጆሮ ዳባ ልበስ ማለቱን አስመልክቶ ከቻናል ፎር ጋዜጠኛ ጥያቄ የቀረበላት የኮሚሽኑ ቃል አቀባይ አሁን ሁሉም በሰብአዊ መብት ጥሰት ላይ የሚሰሩ ድርጅቶች በቅርቡ ምላሽ ለመስጠት እየተንቀሳቀሱ ነው ብላለች። tangible way in which the United Nations can actually make a difference here. You know what's going on, you found out what's going on, and nothing is happening. How can the world move forward on this? Doesn't sound as if even the United Nations has really any purchase here. The United Nations on our side. የተባበሩት መንግስታት ድርጅትና የሰብአዊ መብት ኮሚሽኑ በወንጀሉ ዙሪያ ማስረጃ አለው። ወንጀለኞቹን ተጠያቂ ማድረግ ላይ ግን የተሰራው ስራ ብዙም አይደለም። አሁን አዲስ አበባ ያለው ቢሮአችን ጨምሮ ተጠያቂ የሚያደርጉ ስራዎች ለመስራት እየተንቀሳቀስን ነው። In line with international human rights standards.